ይኸውላችሁ ቤተሰብ ዛሬ አንድ ነገር ላሳያችሁ ነው። ብዙ ጊዜ ማለት ነው ወደፊት ስትወርቁ ማለት አላረ ካላችሁበት ቦታ ማለት ነው ልትገፉት ይችላልላችሁ ባላንስ ስታችሁ ምናምን ወደፊት ስትወርቁ ምን ማድረግ እንዳለባችሁ ላሳያችሁ ነው። እዚህ ጋር እንደዚህ ምትወርዱ ሰዎች ማለት ስትመጡ እንደዚህ ምትወርዱ ሰዎች ማለት ልክ አይደለም። ይሄ ብዙ ጊዜ አንጓችሁ ላይ እጃችሁን ሊነቀል ይችላል፣ ኦልሞስት ከትከሻችሁ ሊወልቁ ይችላል። ስለዚህ እንደዚህ አይደረግም። ማድረግ ያለባችሁ ነገር ቢሆን ወደፊት ድንገት ባላንስ ስትስቱ መሆን ያለባችሁ ነገር ይሄው እዚህ ጋር ያለችሁት ከዛ ስትወርቁ ይሄው አስተርለ ምንም አልሆንኩም። ገባ? እንደገና በድጋሚ ላሳያችሁ ካላችሁበት ይሄው እዚህ ጋር ካላችሁበት አያችሁት? እስቲ አሳይ ካለይበት ወደፊት እጅ ወደፊት አያችሁት? ቤተሰብ እንደዚህ ነው። እንደ ይደገም አንዴ ወደፊት ይሄው አያችሁት? ስራ እንደዚህ ነው። አንድ ላስት አስተካክላለህ። ስታስተካክል ይሄው ካለይበት እጅን አታስፋ። እሺ፣ እጅን ስታስፋ ሊወልቅ ይችላል። እጅን ወደፊት ታደርጋለህ ካለይበት ይሄው። አየህ፣ ባላንስ ወዲያውኑ ትችላለህ። እጅን እንዳታሰፋ ቤተሰብ። ይህን ይመስላል። እናም ኔክስት ለመገናኘት ፎሎ ማድረጋችሁ እንዳትረሱ። ይመቻችሁ።